ጤና ይስጥልኝ፣ እንዴት ናችሁ? አስፋው ወልዴ ነኝ ከኢትዮጵያ። አሁን የዛሬው ምርጥ ስልጠናችን እናያለን አብረን በጋራ ማለት ነው። የዛሬው ስልጠናችን ርዕሱ የሚሆነው ኮንፊደንስ ይሆናል። መተማመን ወይም በራስ መተማመን ኮንፊደንስ የሚል ይሆናል ማለት ነው። ስለዚህ የዛሬው በጣም ጣፋጭ ምርጥ ስልጠና እንደሚሆን አምናለሁ። ብዙዎቻችን በራስ መተማመን ወይም መተማመን የምትለው ነገር ትንሽ እናጣዋለን፣ ብዙዎቻችን ጋር ያለ ነገር ነው እና እሱን እንዴት ነው ማምጣት የምንችለው? ብዙ ነገሮችን በውስጡ ያካትት ይሆናል። ስለዚህ ኮንፊደንስ ማለት በራሳችን የምንተማመን በህይወታችን ላይ ለሚገጥሙን ነገሮች ሁሉ እኔ እወጣዋለሁ የሚል ማንነትን የምንላበስበት በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ለየትኛውም ለሚፈጠርብን ጥያቄ መልስ መመለስ የምንችልበት ሰዎችን ሳንጠብቅ ማንንም ጣታችን ሳንቀስር በራሳችን ነገሮችን መፍታት የምንችልበት መንገድ ምንድን ነው? በራስ መተማመን ነው። በራስ መተማመናችን ወይም ኮንፊደንሳችን ከፍተኛ ከሆነ ምንም አይነት ጥርጣሬ በውስጣችን አያደርም። የትኛውም አይነት ቻሌንጆች ቢመጡ እንኳን መጋፈጥ እንችላለን። ይሄ እኔን አልችለውም፣ ይሄማ መወጣት አልችልም የሚል ራሳችንን ዲስከሬጅ አናረግም ወይም ዝቅ ዝቅ አናደርግበትም ማለት ነው። ስለዚህ ኮንፊደንሳችን በህይወታችን ላይ ስኬታማ ለመሆንም በጣም መሰረት የሚጥልልን ነገር እንደሆነ መረዳት አለብን ማለት ነው። ኮንፊደንስ አንዱ የሚመጣው ለራስ ከበሬታ ለራሳችን የምንሰጠው ከበሬታ ነው። ግልጽ ነው። ለራሳችን የምንሰጠው ከበሬታ ነው። እኔ ለራሴ የምሰጠው ቦታ፣ እኔ ለራሴ የማከብረው ከሆነ ሌላውንም እኔን የሚያከብርበት መንገድ አለ። ሌላውንም ማክበር እችላለሁ፣ ከራስ ሁሉ ነገር ስለሚጀምር ማለት ነው። ስለዚህ ራሱን የሚያከብር ሰው በምን ይገለጻል ብለን ስናስብ ወደፊት ነው ነገሮችን የሚገፋው። በቻሌንጅ ውስጥ በምንም አይነት መንገድ ይሁን በመንገዱ ላይ ጊዜያዊ መሰናክሎች እና ጋሬጣዎች ቢገጥሙትም ግን ሁሌም ወደፊት ነው የሚጓዘው እንጂ ውይ ይሄ እንቅፋት ገጠመኝ፣ ወይ ይሄ ነገርም አይሆንልኝም፣ አይሳካልኝም የሚል ደውት የለውም፣ ወይም ሀሳብ በውስጡ እንደ አይነት ጥርጣሬ በውስጡ አይኖርም ማለት ነው። ሁሌም ወደፊት እንጂ ወደ ኋላ የሚባል ነገር አያስብም። ሌላኛው ደግሞ በቀላሉ የሚጣጣ ነው። በቀላሉ የሚጣጣም ከነገሮች ጋር የሚጣጣም ነው። አንድ ነገር ሲገጥመው በቃ ያ ነገር የመጣው ለመልካም ነገር ነው ብሎ ተቀብሎ ያንን ኔጌቲቭ ነገር እንኳን ቢኖረው ወደ ቀና መልኩ በመቀየር ከነገሮች ጋር ተጣጥሞ የሚቀየር ማለት ነው። ከምንም ነገር ጋር የሚግባባ የሚጣጣም ማንነት አለው ማለት ነው። ለራሱ ከበሬታ ያለው ሰው ማለት ነው። ሌላኛው ደግሞ እንዴት መዝናናት እንዳለበት የሚያውቅ ነው። ይህ አቦ ሰልጥ ሳይሆን በፕሮግራም ራሱን የሚመራ ራሱን እንዴት ማዝናናት እንዳለበት ጓደኞቹ ወይ ዘመድ ወይ ቤተሰብ ስላለው ሳይሆን ውስጡ ያለውን ያመነበትን ነገር ምን ያደርጋል? ያንን ነገር ያከናውናል ማለት ነው። በእርሱ ዙሪያ ያሉ ሌሎች ሰዎች እርሱ ባለበት ይዝናናሉ። እሱ ባለበት ለምን? ኮንፊደንስ አለው። እሱማ በቃ እሱ እኮ መልካም ሰው ነው፣ እሱ እኮ ትክክለኛ የሚያደርገው ነገር ያውቃል የሚባል ሰው የለም? ሰምታችሁ ከሆነ ከዚህ በፊት እንዲህ አይነት ማንነት አለው ማለት ነው ያ ሰው። ስለዚህ እኛም እንዲህ አይነት ማንነት ሊኖረን ይገባል። ሌሎችን የሚያምን ነው። ራሱን የሚያከብር ሰው ምን ያደርጋል? ሌሎችን የሚያምን ነው። ለሌሎች ቦታ አለው፣ ሌሎችንም ያምናል። በእምነት በጣም ጎበዝ ነው ማለት ነው። ሌሎችን ያምናል። በአጸፋው ሌሎች እርሱን ያምኑታል። አይገርም? እናንተ ሰውን ስታምኑ ሌሎች ደግሞ እናንተን ያምኗቸዋል ማለት ነው። ሌላኛው ደግሞ ካለምንም ማመንታት ሌሎችን የሚረዳ ነው። ምንም ነገር ሳይጠብቅ፣ ምንም ነገር ከሰው ሳይጠብቅ በንጹህ ልቦና ሆኖ ምን ያደርጋል? የሚረዳ በመልካም ጎኑ ማለት ነው። የሌሎችን ማንኛውም መልካምነት የሚያደንቅ አንድ ያየውን መልካም ነገር ምን ያደርጋል? ያደንቃል። ለሰዎች ያለውን አፕሪሺዬሽን መልካምነትን በደንብ አድርጎ ያደንቅላቸዋል፣ ያበረታታቸዋል፣ ደስ የሚለውን ነገር ማለት ነው። ስለዚህ እኛስ የቱ ጋር ነን? ከዚህ ውስጥ አለንበት ወይስ የለንበትም የሚለውን በደንብ ማየት መቻል አለብን ማለት ነው። በደንብ ራሳችንን የምናይበት ምርጥ ስልጠና እንደሚሆን አምናለሁ። ስለዚህ በራስ መተማመን ወይም ኮንፊደንስ ወይም መተማመን የሚለው ነገር በእርግጠኛ ምን እንደሆነ ማወቅ መቻል፣ እርግጠኛ መሆን መቻል አለብን። በቃ
ኮንፊደንስ ማለት በአንድ ነገር ላይ ምንም የማትጠራጠሩበት ደውት በውስጣችሁ ከሌለ ያ ኮንፊደንስ እንለዋለን ማለት ነው። መተማመን በሁለት ሊገለጽ ይችላል። አንደኛው አሉታዊና አዎንታዊ። አሉታዊ ማለት በውጫዊ ገጽታዎች፣ በውጫዊ ማንነቶች የሚደገፍ ሲሆን፣ አዎንታዊ ግን በእውነታ ላይ የተመረኮዘ ትክክለኛነቱ ላይ ባረጋገጠ ነገር ላይ የተመረኮዘ ነው። ለምሳሌ አሉታዊ ነገሮች ብንል ዝነኛ ለኑ በዝና እንትን ልንን እንችላለን። ራሳችንን እንደ ብቅ አለ አይደለ በጣም ኮንፊደንስ አለው እንዲባል በቃ የሆነ ያልሆነ ነገር ልናሳየ እንችላለን። ይሄ አሉታዊ ነው። እከሌ እኮ እንደዚህ ነው የሚባል ይሄ አለ አይደለ ቅጽል ስም ብቻ ሌሎች ነገሮችም ያ በገንዘብ በሰው ሰው ካለን ደግሞ እኔ ምን አለኝ ባለስልጣን ዘመድ አለኝ እኮ እንዲህ ወታደር ነው አባቴ እንዲህ ምናምን እያሉ በሰዎች ዝና የሚኖሩ ሰዎች አሉ። አባቴ እኮ ድሮ ሀብታም ነበር፣ እኛ ቤት እኮ ድሮ እንዲህ ነገር ነበር። በሰዎች ዝና መኖር አያስፈልግም። በዝና እንኖር፣ በራሳችን ትክክለኛ በሆነ ኮንፊደንሳችን፣ በራሳችን ተማምነን የምናደርጋቸውን ነገሮች ላይ እንኖር ማለት። በገንዘብ የሚተማመን አለ። አንዳንድ ሰው ኮንፊደንሱ ገንዘብ ሲኖረው ኮንፊደንሱ በጣም ሀይ ነው፣ በራስ መተማመኑ በጣም ከፍተኛ ነው። ገንዘብ ሲያጣ ግን አንድ ቀን በኪሱ የሆነ ብር ባይኖር ግን የሌለ ፈሪ በቃ የሌለ በራስ መተማመኑ ዜሮ የሚሆንበት ሰው አለ። ገጥሟችሁ ሊሆን ይችላል። እኔ ብዙ ጊዜ ገጥሞኛል እንዲህ አይነት ነገር ማለት ነው። ገንዘብ ሲኖራቸው በቃ በጣም የሌለ ሰው ገንዘብ ሳይኖራቸው ሲቀር ግን ያ ሰው ነበር እንዴ እስክትሉ ድረስ ያ ሰው የነበር እዛ ይሄ ሰውዬ እስክትሉ ድረስ የሚያሳስባቸው አለ። ገጥሟቸው ሊሆን ይችላል። ንብረት በንብረቱ የሚመካ አለ። ንብረቱ ሲወድም እሱም አብሮ የሚወድም ሰው አለ። ማለት በቃ የሚደቅ ሰው ማለት ነው። አንድ ሰው በራሱ የማይተማመን ከሆነ በንብረት በሌላ ቁሳዊ ነገሮች የሚተማመን ከሆነ ምንም አይነት ኢፌክቲቭ ሊሆን አይችልም ማለት ነው። ስለዚህ በደንብ ይህንን ማወቅ መቻል አለብን ማለት ነው። ሌላኛው ደግሞ አዎንታዊ ሲሆን ግን በራስና በፈጠራ ላይ ነው የሚመረኮዘው። በራሱ የሚተማመን ሰው ራሱን ያከብራል፣ ለራሱ ዋጋ መስጠት ይችላል። ግልጽ ነው። ለራሱ ዋጋ መስጠት ይችላል። በቃ ለራሱ ዋጋ ቦታ አለው። እኔ ማለት ከሚነገርልኝ ነገር በላይ ነኝ ይላል። ሰዎች ከሚሉት በላይ እሱ ራሱን ያውቃል፣ እሱ ራሱን ያምናል። ስለዚህ ራሳችንን ነው በደንብ ማመን ያለብን። በራስ መተማመናችን ከፍተኛ ከሆነ የትኛውም ነገር ወደ ኋላ ሊያስቀረን አይችልም። ማንነታችንን እንፈጥራለን። አዎንታዊ ከሆንን በእውነታ ላይ ከተመረኮዝን ማንነታችንን ምንም አይነት ሁኔታ ውስጥ እንሆን ለእኛ ያለንን ከብሬታ የእኛ ያለንን ማንነት እንቀበላለን ማለት ነው። ስለዚህ በራስ መተማመን ከፍተኛና አለው ማለት ነው። ሌላኛው ደግሞ በውጫዊ ነገሮች ላይ መመርኮዝ ይወዳሉ። ማን አሉታዊ የሆኑ ወይም በውሸት አስመስሎ በራስ ኮንፊደንስ ያላቸው የሚመስሉ የሚያስመስሉ እንደዚህ አይነት ሰዎች ሁሌ ምንድን ነው በውጫዊ ነገሮች ላይ ይመረኮዛሉ። ያ ማለት በውበት ሊሆን ይችላል፣ በሀብት፣ በንብረት፣ በዘመድ ብቻ በዙሪያቸው በሚታዩ ነገሮች ላይ ምን ይሆናሉ? በዛ ላይ ይመረኮዛሉ ማለት ነው። አዎንታዊ ሰዎች ግን በውስጣዊ ማንነታቸው ላይ ይመረኮዛሉ ወይም ይደገፋሉ። በውስጣቸው ባለው ማንነት ማንንም ሳያስቀድሙ ፈጣሪን አስቀድመው በራሳቸው ውስጥ ማንነት ባለው ግን ምን ይሆናሉ? ይተማመናሉ ማለት ነው። ምርኩዛቸው እሱ ነው፣ ሌላ ውጫዊ ነገር አይደለም ማለት ነው። አሉታዊ በአሉታዊ በአሉባልታ የሚኖሩ ሰዎች ሀሳባቸው ሰው ፊት መግለጽ አይችሉም። አይገርም? ሀሳባቸውን ሰው ፊት መግለጽ አይችሉም። አሉታዊ በውጫዊ ነገር የሚመርኮዙ ሰዎች ሰው ፊት ሀሳባቸውን እንደፈለጉ መግለጽ አይችሉም። ምን ማለት እንዳለባቸው ራሱ የሚጠፋባቸው ጊዜ አለ ማለት ነው። ለምን? ኮንፊደንስ የላቸውም፣ አይተማመኑም በራሳቸው በውጫዊ ነገሮቻቸው ላይ ነው የሚተማመኑት ማለት ነው። ያ ደግሞ ውጤታማ አያደርገንም፣ ወደምንፈልገውን ቦታ ሊያደርሰን አይችልም። ስለዚህ ምን ማድረግ አለብን? ሀሳባችንን በራሳችን የመግለጽ ብቃታችን ማምጣት አለብን። ያ በድግግሞሽ የሚመጣ ነው። በነገራችን ላይ በአንድ ቀን ይሁን የሚባል ነገር የለም። የትኛውም ነገር በአንድ ቀን አልተፈጠረም። ሪፒቴሽን ነው። ህይወት የድግግሞሽ ውጤት ስለሆነች ማለት ነው። እኔ በራሴ አልተማመንም፣ እኔ ፈሪ ነኝ፣ እንዲህ የምትሉ ሰዎች ካላችሁ ደጋግማችሁ ለራሳችሁ እኔ ደፋር ነኝ በሉት። የፈሪ ተቃራኒ ደፋር አይደል? እኔ ደፋር ነኝ፣ እኔ ደፋር ነኝ፣ እኔ ደፋር ነኝ በመስታወት እያያችሁ ብትሉ እንደውም በጣም ለራሳችሁ ስለምትሉት ከማጋ ነው የምታወሩት። መስታወት ውስጥ ከሚያወራችሁ ሰውዬ አታውቁትም፣ ሌላ ሰው ማለት ነው። ከሱ ጋር ታወራላችሁ። ስለዚህ ኮንፊደንሳችሁ ከፍተኛ ይሆናል ማለት ነው። ስፔሻል ኮንፊደንስ ለማዳበር በመስታወት ማውራትን አዘውትሩ። እዛው መስታወት ውስጥ የምታዩ ሰውዬ በቃ እናንተን ነው
ለዛ ሰውዬ ቦታ ካላችሁ ለራሳችሁ ቦታ አላችሁ። እናንተን ነው መስታወት ውስጥ መልሶ የሚያሳያችሁ አይደል? ስለዚህ ቦታ ሊኖራችሁ ይገባል ማለት ነው። በአሉታዊ ነገሮች ላይ የሚመረኮዙ ሰዎች የሚተማመኑት የሚኮሩበት ነገር ላይ ነው። በሆነ በሚኮሩበት ነገር ላይ የሆነ ነገር ንብረት ካላቸው በዛ ንብረታቸው፣ ዘመድ ካለ በዛ ዘመድ፣ ብቻ በቁሳዊ ነገርና በሚታይ ነገር ላይ ምን ሆናሉ? ይተማመናሉ ማለት ነው። አዎንታዊ ወይም በራሳቸው ማንነት የሚኮሩ ሰዎች ግን ምንድን ነው የሚያደርጉት? የሚተማመኑት በራሳቸው ነው። በራሳቸው ማንንም ሳያስቀድሙ በራሳቸው ነው የሚተማመኑት። ስለዚህ ምንድን ነው ማድረግ ያለብን? ራሳችንን ኮንፊደንሳችንን ለማዳበር ምን ማድረግ አለብን? አንደኛ ራስን ማክበር ያስፈልጋል። ለራሳችን ቦታ አይኖርን ሰዎች ስላሉን አይደለም። ብዙ አይነት መንገድ ሰዎች ሊገልጹልን ይችላሉ። በትምህርት ቤት ጓደኞቻችን፣ ጎረቤቶቻችን፣ ዘመዶቻችን፣ ቤተሰቦቻችን የሆነ ነገር ሰጥቶን ሊሆን ይችላል። ያንን ነገር በኔጌቲቭ መልኩም ይሰጡናል፣ በበጎ መንገድም ይሰጡናል። ግን ያንን ነገር እኛ አምነን አሜን ብለን ስለተቀበል ነው መጥፎውን ነገር ገኖ ይወጣል በአሁኑ ሰዓት ማለት ነው። ስለዚህ ለራሳችን የምንሰጠው ቦታ፣ ለራሳችን የምንሰጠው ከበሬታ ትልቅ ዋጋ አለው ማለት ነው። ትልቅ ዋጋ አለው። ለራሳችን ትልቅ ቦታ ሊኖረን ይገባል። ለራሳችን ሰልፍ ኮንፊደንስ እስከ ጥግ መሆን መቻል አለበት ማለት ነው። ራስን ማወቅ ያስፈልጋል። ለራሳችን ቦታ መስጠት ማለት ራስን ማወቅ ነው። እኔ ጠንካራ ጎኔ የቱ ጋ ነው? ደካማ ጎኔ የቱ? ይሄን ከለየን እኮ ማናስወግደው ነገር የለም። በነገራችን ላይ መጀመሪያ ማድረግ ያለብን ምንድን ነው? የራሳችንን ክፍተቶችን እኔ በጎ ጎናችንን እንጻፈው፣ ያንን እንደግፈው፣ ሁሌም አፕሪሼት እናድርገው፣ እናድንቀው። ሰው ራሱን ማድነቅ መቻል አለበት። የውጭ ሰው ብቻ እስኪያደንቀው መጠበቅ የለበትም ማለት ነው። ስለዚህ ራሳችንን ማድነቅ ይጠበቅብናል በደንብ ማለት ነው። ሌላኛው ደግሞ ራስን መውደድ። ራስን መውደድ ማለት በሌላ ነገር ይሄ ሰልፊሽነትን አትዩት፣ ይሄ ስግብግብነትን አትዩት። ራሳችሁን የማትወዱ ከሆነ ሌላ ሰው ልትወዱ እኮ አትችሉም። እኔ አፍቃሪ ነኝ ብትድኑ ራሳችሁ ሳታፈቅዱ ሌላውን ልታፈቅዱ አትችሉም። መጀመሪያ ራስን መውደድ ያስፈልጋል። ለራስ ቦታ ሊኖር ይገባል። ራስን ማክበር ይገባል ማለት ነው። ስለዚህ ራሳችንን መውደድ ስንችል ሌላውን መውደድ እንችላለን። አንድ ሰው ራሱን ሳይወድ ሌላውን መውደድ አይችልም። ስለዚህ ራሳችንን ራስን መውደድ ማለት በኔጌቲቭ በመጥፎ ጎኑ አትዩት። በቀናነት በቃ ለራሳችሁ ክብር ሊኖራችሁ ይገባል። እኔ መልበስ ያለብኝ ይሄ ነው ይገባኛል ብላችሁ ለራሳችሁ ማድረግ መቻል አለባችሁ። እኔ ለጤናዬ ይሄ ነገር መመገብ አለብኝ ብላችሁ ለራስ መሆን አለብን። ግልጽ ነው። ራሳችንን የማንወድ ከሆነ ምንም ነገር ልንወድ አንችልም፣ ለማንም ልንሆንም አንችልም። ቅድሚያ ለራሳችን ስንሆን ግን ለብዙ ሰው ለዓለምም መትረፍ እንችላለን። ብዙ በዓለም ላይ አሉ የምትሏቸው ታላላቅ ሰዎችም መጀመሪያ ራሳቸውን ስለወደዱ ራሳቸውን ሆነው ነው ለሌላውም መልካም ነገር ማበርከት የቻሉት ማለት ነው። ስለዚህ ቅድሚያ ራሳችን መውደድ ይጠበቅብናል። ራስን መንከባከብ ያስፈልጋል ማለት ነው። ራስን ማክበር ማለት ራስን መንከባከብ ነው። አንድ ሰው ጥስ ያለ ጫማ አድርጎ ጥስጥስ ያለ ልብስ ለብሶ ቢወጣ ማን ያከብረዋል? እስቲ አስቡት። ሰው በልብሱ አይገመትም፣ ግን ለራሱ ክብር አልሰጠም። ሰው አንዳንድ ሀብታሞች ይገርሙኛል እና ትልልቅ ገንዘብ ያላቸው ብዙ ነገር አላቸው፣ ግን ምን ያደረጉ ያንን ነገር ግን ለመልከ ይሄ የራሳቸውን እንኳን አይሸፍኑበትም። በጥስጥስ ያለ ነገር ለብሶ አለው የሚባል ሰውዬ ሲሄድ ምን ይመስላቸዋል? ስለዚህ ራሳችንን መንከባከብ አለብን። ጥርሳችን፣ ፊታችን፣ እያንዳንዱ ነገር ጸጉራችንን፣ ሰውነታችንን መጠበቅ አለብን። በሌላም በኩል ማለት ነው ስፖርት ለጤናችን ስፖርት ያስፈልጋል። ራሳችንን በራሳችን የማንንከባከብ ከሆነ ማንም ሊንከባከበን አይችልም። ማንም ደግሞ ራሳችንን ማንንከባከብ ከሆነ ማንም ሊያከብረን አይችልም። ስለዚህ እነዚህ ነገሮችን በደንብ መሰራት ያለባቸው ነገሮች ናቸው ማለት ነው። ሌላኛው ደግሞ ለራስ ዋጋ መስጠት ነው። ቫልዩብል መሆን፣ የሚገባህን ማወቅ። አንዳንዴ እንትን ራስን ዝቅ ማድረግ ሲባል እኔ ይገርመኛል እና ራስን ዝቅ ማድረግ ማለት ምን ማለት እንደሆነ ያልገባን ብዙ ሰዎች ያለን ይመስለኛል። ራስን ዝቅ ማለት ማለት በአገልግሎት በመልካም ነገር ማድረግ ነው እንጂ ራስን ዝም ብሎ ያለውን አይነት ላይፍ ውስጥ መኖር ማለት እኮ አይደለም። ራስን ዝቅ አድርጎ መኖር ማለት እንወቅ፣ የማይገባን ቦታ አንዋል። በእውነት የሚገባን ምንድን ነው እናውቀዋለን?
እኛ መኖር ያለብን ምን አይነት ህይወት ነው? ለእኔ ይገባኛል የምትይ ህይወት የምትለው ህይወት ምን አይነት ነው? እስቲ ራስን ጠይቀው። ያ ትልቅ ዋጋ አለው። አንዳንዴ የማይመች ቦታ ስትሆን ይሄ የእኔ ቦታ አይደለም በል በቃ። አሁን የምሰራበት ቦታ ያንተ ምቹ ካልሆነ ይሄ የእኔ ቦታ አይደለም፣ ለእኔ ከዚህ የተሻለ በጣም ረቀቅ ያለ ነገር አለኝ በል። አለኝ በእህት ያንቺን። ስለዚህ የሚገባንን እንወቅ። ፈጣሪ ሲፈጥረን እኮ እዚህ ምድር ላይ ያለው ነገር ሁሉ የእኛ አድርጎ ነው የፈጠረልን አይደለ እንዴ? ስለዚህ ለምንድን እኛ ከሚገባን በታች የምንኖረው? አንዳንዴ የምንበላው የምንጠጣው አተን ልንኖር እንችላለን አይደል? በጣም ዝቅ ብለን የዕለት ብዙ ነገር ማለት ነው። ስለዚህ እነዚህ ነገሮች ለእኛ አይገቡንም። የሚገባንን ለይተን እንወቅ፣ እንፈልግ። ካወቅን ደግሞ እንጣር። ሰው ከጣረ ከፈለገ የማያገኘው ነገር የለም በዚህ ምድር ላይ ከልቡ ከፈለገ። ዝም ብሎ መፈለግማ ማንም ይፈልጋል። አንድ ሰው ይሄን ትፈልጋል ብትሉት ማን ይጠላል ነው የሚላቸው። ያ አይደለም ከልብ የተንቦለቦለ ፍላጎት፣ የሚያንገበግብ ፍላጎት ሊኖረን ይገባል። ለውጥም ሊሆን ይችላል፣ ስኬትም ብቻ በህይወታችን የሆነ የጎደለብን ብለን የምናስበው ቦታ መሞላት የሚችለው የሚያንገበግብ ፍላጎት ሲኖረን ነው። አለዛ ግን ተመሳስሎ መኖር ይቻላል፣ ሌሎች እንደሚኖሩት ማለት ነው። የሚገባህን መምረጥ መቻል አለብህ። ይሄ አይገባኝም ብላችሁ ጥላችሁ መውጣት አለባችሁ። በኪሳችሁ አምስት አትበሉ። የለኝም ባላቸው ቁጥር የበለጠ እንዳይኖራቸው ራሳችሁን ታደርጋላችሁ። አሁን ለጊዜው የለኝም፣ ለጊዜው የለኝም፣ አካውንቴ ላይ ነው ያለው፣ እዛ ማውጣት አልችልም። ግን የረጅም ጊዜ አካውንት ስለሆነ ዝግ አካውንት ነው። አሁን ማውጣት አልችልም ከአካውንቴ ብለን ነው መመለስ ያለብኝ። ብር ስትጠየቁ የለኝም አትበሉ። ምን እንደማለት ያለባችሁ ውይ ዝግ አካውንት ላይ ነው ያለው፣ አሁን አካውንቴ እኔ ጋር አይደለም። በቃ ይሄን ነው መመለስ ያለባችሁ እንጂ አምስት ሳንቲም ኪሳችሁ ባይኖርም የለኝም አትበሉ። የለኝም ባላችሁ መጠን ብዙ የሌላችሁ ነገር ወደ እናንተ ይመጣል። ስለዚህ እንዲኖራችሁ ከፈለጋችሁ ሁሌም አለኝ ብላችሁ ለራሳችሁ ንገሩ። ያ ነገር በእጃቸው እንኳን ባይኖር ወደፊት እንደሚኖራቸው አምናችሁ አሁን በእጅ አልያዝኩም አካውንቴ ውስጥ ግን አለ ብላችሁ መመለስ መቻል አለባችሁ። በሚገባን መንገድ እንሂድ። በቃ ለእኔ ይሄ ይገባኛል የምትሉት ነገር ዩ ካን ፔይ፣ ዋጋ ክፈሉለት። ሳትከፍሉለት ምንም ነገር ልታገኙ አትችሉም። በዓለማችን ላይ አሉ የምትሏቸው ትልልቅ ሰዎች ብዙ ዋጋ ከፍለዋሉ፣ ብዙ ውጣ ውረድን አይተዋሉ፣ ብዙ ቅጽል ስሞች ወጥቶላቸዋል፣ ብዙ ነገሮችም ተብሎላቸዋል። አንድ ሰው ለየት ያለ መንገድ ሲሄድ የራሱን ዋጋ የራሱን ማንነት አውቆ የራሱን ወደፊት አላማን አውቆ ሲሄድ እብድ ሊባል ይችላል። እስቲ አስቡት፣ እኔና እናንተ እኮ ከሀገራችን የወጣንበት አውሮፕላን አስቡት። ሁለቱ ወንድማማቾች እኮ አውሮፕላኑን ሲሰሩት እነዚህ እብዶች ናቸው፣ ጤና የላቸውም፣ ጭራሽ በሰማይ ላይ ለመሄድ ያስባሉ፣ እነዚህ ጤና የላቸውም፣ እንደውም ሐኪም ቤት መግባት አለባቸው ይባሉ ነበር። አያችሁ፣ ዛሬ ግን አውሮፕላን አስፈላጊ ነው? አስፈላጊ አይደለም። ግጥም አድርጎ ያስፈልገናል። ባይኖር ኖሮ እንዴት ነው የምንሄደው? አስቡት። እያንዳንዱ ነገር ቅጽል ስም ወጥቶላቸው ነው እዚህ ጋር የደረሱት እንጂ ሌላ ነገር። ስለዚህ በራስ መተማመናችን ከፍተኛ መሆን መቻል፣ የሚገባንን መንገድ መርጠን ካወቅን ምንም የሚያቆመን ነገር አይኖርም ማለት ነው። ስለዚህ ይሄን ጠንቅቀን ማወቅ መቻል አለብን። ሌላኛው ደግሞ በራስ መተማመን ነው። የምንፈልገውን ማወቅ፣ እርግጠኛ መሆንና ለራስ ትክክለኛ ግምት መስጠት። ሰዎች ብዙ ግምት ሊሰጡን ይችላሉ፣ ግን እኛ ለራሳችን የምንሰጠው ግምት ምን አይነት ነው? ይሄን ማወቅ አለብን። እኛ ለራሳችን የምንሰጠው ግምት ምን አይነት ነው? ይሄንን በደንብ መረዳት መቻል አለብን። የምንፈልገውን ማወቅ ብለናል። በራስ መተማመን የምንፈልገውን የምናውቅ ከሆነ እርግጠኛ ከሆነን በዛ ነገር ላይ ለራሳችን ትክክለኛውን ግምት መስጠት የምንችል ከሆነ ግልጽ ነው። ሰዎች አንተ ደካማ፣ አንተ ሰነፍ፣ አንተ እንዲህ ትምህርት ቤት እናት አባቶቻችን፣ ጎረቤት፣ ወንድሞቻችን፣ ዘመድ እንደዛ ብሎን ከሆነ ያ የኛ ማንነት አይደለም። ያ ትክክለኛ ግምት አይደለም። ይሄ እናንተ የሰጣችሁኝ ነገር ነው። እኔ ግን ደፋር፣ ጀግና፣ ቆራጥ ነኝ፣ የዓላማ ሰው ነኝ፣ ጀግና ነኝ ብለን ለራሳችን መንገር መቻል። አንተ ለራሴ የምትነግረው ነገር ዛሬም ነገም ትኖረዋለህ። ለራሴ ያልነገርከውን ግን መቼም ልትኖረው አትችልም፣ አትችልም። ስለዚህ ለራሳችን የምንነግራቸው ቃላቶችን እንምረጥ። ስለ ራሳችን በጎ በጎ ነገሮችን እንናገር፣ እናውጅ። ያ ነው እኛን ወደ ኮንፊደንስ፣ ወደ በራስ መተማመናችን ከፍተኛ አድርጎ ወደ ምንፈልገው መንገድ እንደገን። ሰው በራሱ የሚተማመን ከሆነ የፈለገ ነገር ቢመጣ አይደነግጥም። እወጣዋለሁ ከፈጣሪ ጋር ነው የሚለው።
ግልጽ ነው፣ እወጣዋለሁ። ይሄ ምንም እኔን ወደ ኋላ አያስቀረኝም። አንድ ጓደኛዬ ምን ይላል? እንቅፋት ቢመታ ወደ ኋላ አይጥልም፣ አፈናጥሮ ወደፊት ይጥልሃል እንጂ ወደ ኋላ አይጥልህም ይላል። ስለዚህ እንቅፋት ናቸው እነዚህ ቻሌንጆችም፣ እነዚህ ነገሮችም እኛ ላይ የሚመጡ መሰናክሎች እኛን ወደ ኋላ ሊጥሉን አይችሉም፣ እኛ ራሳችን እስካልወደቅንለት ድረስ ማለት ነው። ስለዚህ ወደፊት አፈናጥሮ ሊወስዱን የሚመጡ ነገሮች ናቸው እና በራስ መተማመናችን ከፍተኛ መሆን መቻል አለበት። ሰዎች ለእኛ የሚኖራቸው ግምት እኛ ለራሳችን ከምንሰጠው ግምት ይመነጫል። አንቺ ለራስሽ ምን ትያለሽ? አንተ ለራስህ ምን ትላለህ? ያ ነው ሰዎችም ለአንተ የሚያስቀምጡልህ፣ ያ ነው ሰዎችም ለአንተ የሚያወሩልህ። የሚሰጡት ግምት ከአንተ አንጻር ተነስተውን አጠገብህ ሆኖ አይተውክ ነው ለአንተ ቅጽል ስም፣ ለአንተ ቦታ ግምት የሚሰጡ። አንተ ግን ከምንም ነገር በላይ ነህ። እመን እመኝ። በምንም ነገር ልትተመኝ አትችም። በምንም ነገር ልትተመን አትችልም። ዋጋ ከምንም ለምሳሌ አንድ ቢሊየን የሚባለው የፈለገ ብር መጠን ቢነገረን እኛ ከዛ በላይ ነው ትሉኝ። እስቲ አንዷ ጣትሽን ወይም አንዷ ጣትህን ቆርጠህ በአንድ ሚሊየን ብር ሽጥልኝ ብልህ ትሸጥልኛለህ? በፍጹም አሸጥልኝም። አየህ፣ አንዷ ጣትህ ከሚሊየን ከቢሊየን ብር በላይ ነው ማለት ነው። ስለዚህ አንተ ከቢሊየን በላይ ዋጋ አለ። ስለዚህ ለራስህ ከፍተኛ የሆነ ቫሊዩ ወይም ዋጋ ሊኖረህ ይገባል ማለት ነው። በራስ መተማመን እንዲኖረን የሚረዱንን ነጥቦች እኔና እናጠናቅ። በራስ መተማመናችን እንዲኖረን የሚረዱንን ነጥቦች እኔና እናጠናቅ። አንደኛው ጥልቅ የአተነፋፈስ ስርዓት። ስንተነፍስ ሲጨንቀን እንዲህ ነው የምንተነፍሰው፣ ረጋ ብለን ቀስ ብለን ወደ ውስጥ ተንፍሰን ቀስ ብለን እናስወጣ። እስቲ አምስት ጊዜ ቀስ እያልን ወደ ውስጥ መተንፈስ፣ ድጋሚ ቀስ እያልን ወደ ውጭ መተንፈስ። ግልጽ ነው የአተነፋፈስ ስርዓታችን በጣም ፓወርፉል ነው። ለምን? ከህሌናችን ጋር ስለሚያያዝ፣ ከአይምሯችን ጋር ስለሚያያዝ። አተነፋፈሳችን በተረጋጋ መንፈስ ቀስ ብለን እንደውም ብዙ ጊዜ ይመከራል ረጋ ብሎ መተንፈስን እና አየር ማስወጣት ማስገባት፣ ቀስ ተብሎ ማስገባት፣ ቀስ ተብሎ ማስወጣት አየር። ያ ትልቅ ዋጋ አለው። ያ ትልቅ ፖቴንሻል እንዲኖረን ወይም ውስጥ ያለውን ኮንፊደንሳችን እንዲዳብር ያደርጋል ማለት ነው። ሌላኛው ደግሞ 90 ዲግሪ መቀመጥ፣ እንዲህ እግራችን ዘርግተን 90 ዲግሪ መቀመጥ ያስፈልጋል፣ በኮንፊደንስ ማለት ነው። ይሄ የተንጋደደ ምናምን ነገር መኖር የለበትም። ያ ትልቅ ዋጋ አለው ማለት ነው። ሌላኛው ደግሞ እንደ አንበሳ መራመድ። እስቲ አስቡት፣ እንደ አንበሳ መራመድን። የሚገርም እንስሳ ከዱር እንስሳቶች ሁሉ በጣም የሚገርመኝ እንስሳ ቢኖር አንበሳ ነው። ከወፎች ደግሞ ማናት? ንስር። ንስር አሞራ በጣም ትገርመኛለች። አንበሳ በጣም አሉ ከሚባሉ ከዱር እንስሳቶች በጣም ትልቁም እንትን የሚይዘው ማነው? አንበሳ ነው። ለምን ይመስላችኋል? ለምን ይመስላችኋል አንበሳ ትልቁን ድርሻ የያዘው? ከዱር እንስሳቶች ሁሉ ትልቁን ቦታ የያዘው ለምን ይመስላችኋል? በጣም ይገርመኛል። በጣም ትልቅ እንስሳ አይደለም አንበሳ። ትልቅ እንስሳ ከተባለ ማነው? ዝሆን ነው ትልቅ እንስሳ። ግን ትልቁን ቦታ የሚይዘው ግን ከዱር እንስሳቶች ማነው? አንበሳ ነው። ኮንፊደንሱ፣ ለነገሮች በቃ ያለው ፓሽን፣ ሞራሉ ምንም ነገር ምን ይላል? የፈለገ ኢኮኖሚ ቢንር፣ የፈለገ ነገር ኑሮ ቢወደድ እኔ ምን አለለም ጎንበስ ብዬ ሳር አልግጥም ይላል አንበሳ። የዚህ አይነት ኮንፊደንስ ያለው እንስሳ ነው አንበሳ ማለት። ስለዚህ እኛም በዛ መልኩ መሆን መቻላል። እንደ አንበሳ መራመድ ማለት ያ ነው። ግልጽ ነው። በጣም ፓወርፉል፣ በጣም ጀግና የሆነ ማለት ነው። የዱር እንስሳቶች ሁሉ ንጉስ፣ የመሪነት ክህሎት ያለው አመለካከቱ ነው። በቃ ሁሌም ተከታዮች ይኖሩታል እንጂ እሱ አይከተልም። በኮንፊደንስ ከሌሎች የሚለየው በኮንፊደንሱና በራስ መተማመኑ በጣም የሚገርምና በጣም የሚያስደንቅ ነው። አንበሳ ከዱር እንስሳት ሁሉ ትልቁ እንስሳ አይደለም። ትልቁ ማን ነው? ቀጭኔ ናት። ግን የዱር እንስሳ ግርማ ሞገስ ንጉሱ ማን ነው? አንበሳ ነው። ከዱር እንስሳቶች ትልቁ ማን ነው? ጉማሬ ነው። ግን አንበሳ ግን አያቅተውም፣ ያሸንፈዋል። አሁንም የዱር ንጉስ ሆኖ ያለው
ግዙፉን ሰብንል ማን ነው? ትልቁ ግዙፉን ሰብንል ዝሆን ነው፣ ግን እሱም አያግደውም። በጣም ኢንተለጀንት ናት የምትባል ጦጣ የምንላት ዝንጀሮ ማለት ነው። በጣም ንቁ ናት። እሷም ለገ ጥበብ ይኖራል። አንበሳን የሚያክል እንስሳ የለም ከዱር እንስሳት ውስጥ። እያንዳንዱን የሚያርበተብት ማን ነው? እንደ አንበሳ ያለ ነገር የለም። የፈለገ ነገር ቢኖር እነዚህ ዝሆን ብትሏቸው፣ ጉማሬ ብትሏቸው ምንም አይሰማቸውም። እሱ በቃ እነሱን ሲያይ ምንድን ነው የሚታየው? ምግብ ነው የሚታየው። በቃ እነሱን አድኖ መብላት። ናሽናል ጂኦግራፊ ላይ አይታችሁ ሊሆን ይችላል፣ ብዙ አይነት ነገሮች ማለት ነው እንዴት አድኖ እንደሚበላ። የዚህን ያህል ፓወርፉል እንስሳ ነው አንድ አንበሳ። መራመድ ግርማ ሞገሳችን፣ ፓሽናችን፣ ሞራላችን፣ ወኔያችን፣ እያንዳንዱ ነገር ማለት አይን እያዩ ማውራትን እንልመድ። ሌላኛው በራስ መተማመናችን ለማሳደግ የሰው አይን አይን እያየን በቃ ስታወሪ ጎንበስ አትበይ፣ ፊት ለፊት ራስሽን በመስታወት ስም ቢሆን ተለማመዱት። ጓደኞቻችሁ ጋር ስታወሩ ጎንበስ ብላችሁ ስልካችሁ የነካካችሁ አታውሩ፣ ትኩረት ሰጥታችሁ አንድን ሰው አውሩ። ያ በራስ መተማመናችሁ በጣም ያሳድግላችኋል። ማለት የመስታወት ንግግር አሁን ያልኩትን በጣም ተለማመዱት። ይሄ በጣም ፓወርፉል ነው። እቤታችሁ ውስጥ መቼም መስታወት የሌለው አለ ብዬ አላምንም። ቤት ውስጥ እንኳን ባይኖር በሌላ ይሄ ትንንሽ ይዘናቸው ምንዞር አለ አይደለ፣ ቦርሳ ውስጥ እሱ ላይ እያየን ራሱ ከራሳችን ጋር ዲስከስ እንነጋገር። በቃ በመስታወት ስታየው አንተ ጀግና ነህ፣ አንተ አንበሳ ነህ፣ አንተ ጠንካራ ነህ፣ አንተ ጎበዝ ነህ፣ አንተ ጽኑ ነህ፣ አንተ ታታሪ ነህ። ለራሳችን ማለት ነው። እኔ አሸናፊ ነኝ፣ እኔ ድንቅ ነኝ፣ እኔ ልዩ ነኝ፣ እኔ ታላቅ ነኝ፣ እኔ ስኬታማ ነኝ እያልን መስታወት ላይ ለራሳችን በደንብ መንገር መቻል አለብን ማለት ነው። ሌላኛው ደግሞ በጎ ነገሮች ላይ ማትኮር፣ ከኔጌቲቭ ነገሮች ይልቅ መልካም ነገሮች ላይ አይናችን ያዘውትር። ብዙ ጊዜ የሚቀለን ኔጌቲቭ ነገር አሉባልታ ባለው በሆነ ነገር ላይ ነው። ከዛ ነገር ይልቅ አይናችን ማትኮር ያለበት በጎ ነገሮች ላይ፣ ጥሩ ሊያስተምሩን፣ እኛን ሊገስጹን፣ ወደ መልካም መንገድ ሊወስድን በሚችሉ ነገሮች ላይ እናትኩር። ለራሳችን ጊዜ መስጠት እንልመድ። ከራስ ጋር ዲስከስ ማድረግ፣ ይሄ ቪዥዋላይዜሽን ወይም ሜዲቴሽን የሚባል ነገር አለ። በሌላ ጊዜ ልመጣበት እችላለሁ። በጣም ወሳኝ ነገር ነው። በነገራችን ላይ ሰው 24 ሰዓት ተሰውት ለራሱ አንድ ሰዓት እንኳን መስጠት አይችልም። አንድ ሰዓት ይቀር 5 ደቂቃ መስጠት አይችልም። የሚገርመው ማለት ነው 24 ሰዓት ተሰጥቶን ለራሳችን 5 ደቂቃ መስጠት ካልቻለን ምንድን ነው የምንሰራው? ትርጉም የለውም እኮ ሰው። ትልቁ ነገር ስራ መስራት ያለበት ራሱ ላይ ነው፣ አይምሮ ላይ መስራት አለበት። አይምሮችን ላይ ስንሰራ ነው በነገራችን ላይ ሁሉ ያለው ነገር ሁሉ የሚቀበልልን። ትልቁ ሚሞሪያችን፣ ትልቁ ጂቪ፣ ጌጋ ጂቪ ምናምን አላ በቃ እንደዛው ሁሉ ሚሞሪያችን ማን ነው? አይምሯችን ነው። የፈለገ በጉልበት ብንሰራ አይምሯችን እስካልተቀበለው ድረስ ግን ድካም እንጂ ትርፍ የለውም። ስለዚህ ሰው ለራሱ ጊዜ መስጠት አለበት። ቁጭ ብላችሁ እስቲ በቀን ውስጥ ለ5 ደቂቃ ተረጋግታችሁ በጥሞና ውስጥ ሆናችሁ ጸጥታ ባለበት ላይ ሆናችሁ ነገ የምትፈልጉትን ህይወታችሁን እስቲ ቃኙት። ነገ የምትፈልገው የትዳር አይነት ህይወት፣ ነገ የምትፈልገው መንፈሳዊ ህይወት፣ ነገ የምትፈልገው የገንዘብ ደረጃ መድረስ ያለብህ፣ የእውቀት ደረጃችንን፣ ቤተሰባዊ ህይወታችንን፣ ማህበራዊ ህይወታችንን፣ ራዕያችንን ቁጭ ብለን እስቲ እናሰላስለው። ለራሳችን ጊዜ እንስጥ። በቀን ቢያንስ 5 ደቂቃ ጠዋት ከእንቅልፋችሁ እንደነቃችሁ ማታ ደግሞ ወደ እንቅልፋችሁ ስትሄዱ እንዲህ ነገሮችን ለራሳችሁ ነገሩት። ነገ መኖር የምትፈልጉትን ነገር። ሰው የሀሳቡን ፍሬ ነው የሚኖረው። ሰው በአእምሮ ያመላለሰው ነገር ነው ውጭ ሊወጣ የሚችለው። ሰው በውስጥ ያላሰበውን ነገር ውጭ ሊያወጣው ስለማይችል ማለት ነው። ስለዚህ የምናስበውን ነገር በደንብ ጠንቅቀን እንወቅ። ያንን ጊዜ ሰጥተን ደግሞ እናሰላስለው። ደጋግመን ደጋግመን እናሰላስለው። ቢቻለን ሪከርድ አድርገ ነው የምንፈልገው። እኔ እንዲህ አይነት ነገር እፈልጋለሁ፣ እኔ እንዲህ አይነት መንፈሳዊ ህይወት እፈልጋለሁ፣ እንዲህ አይነት ገንዘብ ደረጃ ይህን ያህል እንዲኖረኝ፣ በዚህን ያህል ዓመት ውስጥ ይህን ያህል ገንዘብ እንዲኖረኝ እፈልጋለሁ ብለን ሪከርድ እናድርገው። በኤርፎን እናድርግና ደጋግመን እናዳምጠው። አይምሯችን ደጋግሞ የሰማው ነገር የመቀበል ፓወሩ በጣም ከፍተኛ ስለሆነ ማለት ነው። ይሄን እናድርግ። ማድነቅ እንለማመድ። ኢትዮጵያን ከማድነቅ ይልቅ መኮነን ነው የሚቀለን። ይሄ ያው ባህላችን ይመስለኝ፣ እኔ እንጂ አልገባኝም። ባህላችን አይደለም ብቻ ምን እንደሆነ አልገባኝም። እና ከማድነቅ ይልቅ አንድ ሰውዬ ጥሩ ሱፍ ለብሶ ቢመጣ ወይም አንድ እህታችን ጥሩ አለባበስ ለብሳ ብትመጣ እዛ ልብስ ላይ ትንሽ የጠብታ የሆነች ቆሻሻ ብትኖር ከዛ ልብሱ ይልቅ የሚታየን ቆሻሻዋ ናት። አይገርምም?
ጥርት ያለ አለባበስ ለብሳ መጥታ ወይም ለብሶ መጥቶ የሚታይን ያቺ ጥቃቅን ቆሻሻዋ ናት። አፕል ዋው፣ ዛሬ የለበስከው አለባበስ ዋው፣ ዛሬ የምትናገራ ንግግሮች በጣም ደስ የሚሉ ናቸው። ዋው፣ እንዲህ አይነት ማንነት እንዴት አደንቅልሃለሁ መሰለ፣ እንዲህ አይነት ጥሩ ጎን አለ ብለን አድንቀን እናውቃለን። ሌላው ሰው የወለደቻችሁ የእናታችሁ ልጅ ሊሆን ይችላል። ወንድሞቻችሁን አድንቃችሁ ታውቃላችሁ? እናታችሁን አድንቃችሁ በጣም አትንቁሽ። ይሄ ነው ትልቁ ነገር ማለት ነው። ኮንፊደንስ የሚጨምርላችሁ እናንተ ስታደንቁ፣ ሰዎች እናንተን ደግሞ መልሶ ያደንቋቸዋል። ስትደነቁ ደግሞ አትጠራጠሩ፣ አዎ የእኔ ማንነት ነው ብላችሁ ተቀበሉ፣ አትጠራጠሩ። ለምን ማንም ብሏችሁ ስለማያውቅ ፉገራ ይመስላችኋል። በጣም የሚያሳዝነው ይሄ እኮ ነው። ሰው አምኖ አይቀበልም ማንነቱን ደግሞ። ስለዚህ ሰው ሲያደንቃችሁ ምን ማድረግ አለባችሁ? አሚን ብላችሁ ተቀበሉ። ቴንክ ዩ፣ አመሰግናለሁ በሉ። በቃ ያላችሁን ማንነት ሲነገራችሁ ተቀበሉ፣ አትጠራጠሩ። ስለዚህ ይህንን ነገር ማድረግ መቻል አለም። አድናቆት ሁሌም ቀን በቀን እስቲ አብሯችሁ የሚሰሩ ሰዎች አሉ። አንቺ እኮ በጣም ጎበዝ ነሽ፣ እንዲህ እንዲህ ታደርጊያለሽ፣ እንዲህ አይነት ማንነት አለሽ እኮ፣ በጣም ነው ማደንቅሽ አንቺን ብላችሁ አድንቋቸው። ሰው ከክፉ ነገር ይልቅ አንዷ ትንሿ ነገር አወጥታችሁ ብታደንቁ ብዙ ነገሮችን ማትረፍ ይችላል። ግን ከብዙ ጥሩ ነገሮች የሚታየን ትንሽየዋ ግድፈት ወይም ስህተትን ነው የምትታየን። ያ ደግሞ አይጠቅምም፣ ሰውን አይለውጥም፣ አያሳድግም፣ በራስ መተማመንም አይጨምርም። የባሰ ያለንን ነገር ይወስድብናል እንጂ ማለት ነው። ሌላኛው ደግሞ ማንበብ ነው። ይሄ ምንም ጥርጥር የለውም፣ ማንበብ በጣም አስፈላጊ ነገር ነው። ያው መጽሐፍን ብዙ ጊዜ እነግራችኋለሁ። መጽሐፍ ማለት ጓደኛችሁን አድርጉት፣ ምርጥ ጓደኛችሁ። ለምን ጓደኛችሁ የሰው ጓደኛ የሚታየውን ደካማ ጎናችሁ ይነግራችኋል። መጽሐፍ ግን የማይታይ የተደበቀ ማንነታችሁን ይነግራችኋል። ስለዚህ መጽሐፍን ሁሌም የዕለት ጓደኛችሁ አድርጉት። ፌስቡክ ስትገቡ አንብቡ፣ የተለቀቁትን ጽሁፎች፣ ሌሎችም ነገሮች ላይ ስትገቡ የሚጠቅማቸውን ነገር አንብቡ። ላይክ፣ ሼር፣ ኮሜንት ከምታደርጉ ለወሬ ነው የምንሮጠው። ይሄ መልካም ነገር ከማድረግ ይልቅ ለወሬ እንሮጣለን። ያ ደግሞ ወሬ ወሬ ነው፣ ምንም አያደርግልንም። እከሌ እንዲተሰበረ፣ እንዲሞተ፣ እንዲገባ፣ እንዲወጣ ይህን ወሬ ከምታ ይሄን ባበዛን ቁጥር እንዲያይ ነገር ከሆነ እንዲባዛ የምናደርገው ያንን ነገር ትተን መልካም ነገር ለምን አናውጅም? ዛሬ ኢትዮጵያ እንዲሆነ ሲባል ሌላውን ፖስት ያደርጋል፣ ሌላውም ያንን ነገር እኮ የምናባብሰው ሰው የሀሳቡን ፍሬ ይበላል የሚባለው እኮ ደጋግመን የምናደርጋቸው ነገሮች እኮ ያ ነው። በቃ ሰላም አገራችን ሰላም እንድትሆን የምፈልግ ከሆነ ሰላም የሚሉ ነገሮችን መልካም ነገሮችን ፖስት እናድርግ። ሰዎች ይማሩበት፣ ደስታቸው ይሰማቸው። ያ ደስታ ደግሞ የበለጠ ደስታ ይዞ ይመጣልና፣ ስለዚህ ይሄን እናርግ። ኃላፊነት መውሰድን እንለማመድ፣ ኃላፊነትን እንውሰድ። ኃላፊነት መውሰድ በጣም ዋጋ አለው፣ በጣም ፓወርፉል ነው፣ በጣም ጠቃሚ ነው ደግሞ ማለት ነው። በጣም አስፈላጊ ነገር ቢኖር ምንድን ነው? ኃላፊነትን መውሰድ ነው። በጣም ወሳኝ ነገር ነው። ሰው በእናንተ አምኖ ኃላፊነት ሲሰጣችሁ እሺ ብላችሁ አሚን ብላችሁ ተቀበሉ። እምቢ አትበሉ፣ አሚን ብላችሁ ተቀበሉ። ይሄ በቃ ይገባኛል፣ እወጣዋለሁ። የማታውቁት ነገር እንኳን ቢሆን ጠይቃችሁ አንብባችሁ ምን ብላችሁ ለዛ ነገር ፊት አድርጎ ለዛ ነገር የምትመጡን ሰዎች ሆኑ። በቃ ስለዚህ የመጨረሻው ደግሞ የመግባባት ብቃታችንን መጨመር መቻል አለብን። መግባባት ከሰዎች ጋር መግባባት ከሰዎች ጋር መነጋገር ሰው ለሰው ልጅ መድኃኒቱ ነው የሚባለው እኮ ዝም ብሎ አይደለም፣ በጣም መድኃኒቱ ነው። ስለዚህ ከሰዎች ጋር በቀላሉ መግባባት መቻል አለብን። ከሰዎች ጋር በተቻለ መጠን መቀራረብ መቻል አለብን። ከሰዎች ጋር የአንዷን ችግር የማትረጅ ከሆነ የማትረዳ ከሆነ ምን ዋጋ አለው? ሰው ከሆንክ እኮ የሰውን ችግር መረዳት አለብን። ከሰዎች ጋር ተቀራርበ ዲስከስ ማድረግ መቻል አለብን። ያ የእኛን ትልቅነት የእኛን ስብዕና ያሳድግልናል። በሀሳብ ሰዎችን መርዳት፣ መግባባት፣ መነጋገር በመነጋገር የማይፈታ ነገር ስለሌለ ማለት ነው። ስለዚህ ሁልጊዜ እነዚህን ነገሮች ካደረገን በህይወታችን ላይ ትልልቅ ስኬቶችን መቀዳጀት እንችላለን፣ ትልልቅ ነገሮችንም መፍጠር እንችላለን የሚል እሳቤ ያለኝ የዛሬ ቆይታዬ ይሄን ይመስል ነበር። ከልብ አመሰግናለሁ። ሰናይና ውብ ጊዜ ይሁንላችሁ። አመሰግናለሁ።